አለም ቀረ ሙሉ ባላለው ያ ቴክኒክና ሙያ ውስጥ አሰልጣኝ ነኝ እና ደም ለመለገስ ያስኩበትና የተነሳሳውበት ምክንያት ከዚህ በፊትም ለግሻታለሁ ደም በደም እጦት ችግር የሚወልዱ እናቶች ደም ያስፈልጋቸው ዜጎቻችን በደም አጣት ምክንያት ህይወታቸው እንዲያልፍ ወላድ እናቶች በተለይ በዚህ በኮቪድ-19 ቫይረስ ምክንያት የደም ባንክ የደም ችግር ያጋጠመ ለጋሾች እየቀነሱ ስለሆነ ያንን ተሳቢ በማድረግ ነው ደም እንደለግስ ያደረገ እንጂ ከዚህ በፊትም ለግሻታለሁ ሌላ ሁለተኛ ጊዜ ነው ደም ምንም የኔ ደም ለወገኖች ይሁን እኔ ጋር ምንም ሳይድ ኢፌክት ስለማያስከትል ለጊዜው እዚህ ባለበት ሰዓት እነዚህ ደም ባንክ አስተባባሪዎች አማካኝነት እንድለግስ ጥሪ ያቀረቡ ደም ፍቃደኛና ደስተኛ ሆነን እንድለግስ ያደረጉት በተለይ ወጣቱ ደም በመለገስ የእናቶችን ደም በቀዳማ በደም ችግር የሚሞቱትን ዜጎቻችን እንዲታደጓቸው ባደርግ ሲቀጥል ደግሞ ኮቪድ-19ን በጋራ ሆነን ብንችል እጃችንን በመታጠብ ርቀታችንን በመጠበቅ ቤታችን በመሆን በዚህ ወረርሽኝ አልፈን እንድንገናኝ እና ለኢትዮጵያም ለአካባቢያችን ለሕዝባችን ወቀን አልፎ እንድንገናኝ እናውጋዋለን ባላለሁ። አንደኛ አሁን ባለው ወቅታዊ ሁኔታ ጋር ተያይዞ መጣብን ወረርሽኝ ከባድ ስለሆነ ለወገን ደራሽ ወገን ነው። ገንዘብ ያለው በገንዘቡ እኛም ደግሞ ደም ቢያንስ መነገስ አለብን ብለን ብዬ ነው ለመነገስ የሞከርኩት። አሁንም ደም ለግሼ ነው እየወጣ ያለሁትና ከምንም በላይ አሁን የመጣው ወረርሽኝ በሽታ አስከፊና መጥፎ ስለሆነ ይሄንን ደግሞ ለወገን ደራሽ ወገን ነው የሚለውን መርህ ተከትዬ ስለሆነ በዚህ መንገድ ነው ለሰጠ ይቻልኩት። በቀጣይም ቢሆን ማህበረሰቡ ከዚህ በሽታ ራሱን መጠበቅ መቻል አለበት። በተለይ አካባቢያችን ማህበረሰብ ያው ትንሽ ማህበራዊ ኑሯችን ፕሮሰጠን መስራት አለብን፣ ማስተማር አለብን፣ ግንዛቤ መፍጠር አለብን። ያለ ከዚህ በፊት ላይ ደም ነግሻለሁ፣ አሁን ሁለተኛ ጊዜ ነው። ስለዚህ እኔም በየጊዜው ቢሆን በየወቅቱ ደም በነገስበት መነገስ ባለበት ሰዓት ነግስ እችላለሁ የሚል ነገር ነው ያለኝ። ቢያንስ ደም ደግሞ ከምንም በላይ አስፈላጊ ስለሆነ አሁን ለዚህ ለመጣው ወረርሽኝ በሽታ ሳይሆን ከፍተኛ ደም የሚፈሳቸው እናቶች አሉ፣ የመኪና አደጋ አለ። ለዚህ ሁሉም ሊሆን ስለሚችል ማህበረሰቡ እኔ ደም መነገስ አለበት የሚል ነገር አለኝ። በሀገራችን ላይ በዓለም አቀፍ ደረጃ በተከሰተው በኮቪድ-19 ምክንያት የደም ፍላጎት እንዳለ ቢቀጥልም የደም እጥረት ግን በከፍተኛ ደረጃ የተከሰተበት ሁኔታ ነው ያለ። መሰናዶ ትምህርት ቤቶች ስለተዘጉ ከፍተኛ የሆነ የደም እጥረት በመኖሩ ምክንያት 12 ሆስፒታሎች ደም ከብሔራዊ ደም ባንክ እያመጣን ያለ ነው። ሰሞኑን ግን በተወሰኑ አደባባይ ከተማዎች ላይ የደም ልገሳ ፕሮግራም እያካሄድን ይህን ክፍተት እየሞላን ያለ ነው። እንደዚህ አይነት ፕሮግራሞች እየተዘጋጁ በተወሰነ መልኩ ያለውን እጥረት ለማሟላት ጥረት እያደረግን ነው። አሁን ወቅቱን ተከትሎ የደም እጥረቱ በከፍተኛ ሁኔታ እንዳለ እናውቃለን። ብዙዎቻችን ሰው እርቀቱን ጠብቆ ደም እንዲለግስ መቀጠል ነው ያለብን። ምክንያቱም አሁንም እናቶች በቤት ውስጥ እየወለዱ ነው፣ የትራፊክ አደጋ እየደረሰ ነው። ሆስፒታል ውስጥ ታመው በከፍተኛ የደም እጥረት ውስጥ ያሉ ሰዎች እንደዛው እንደቀጠሉ ፈጣን ሁኔታ ብዙ ሰዎች ደም እያስፈልጋቸው ነው። አሁንም ደም የሚያስፈልጋቸው ሰዎች ስላሉ ሰው ሕክምና ወይንም ደግሞ የወረርሽኝ በመከሰቱ ምክንያት ደም ለመለገስ ወደ ሕክምና ተቋም እየመጣ እየፈራ ስላለ ይህን ነገር እርቀታቸው የነሱ ደህንነት ተጠብቆ ስለሆነ ይህ ነገር የሚከናወነው አሁንም በዚህ ሰብአዊ አገልግሎታቸው እንዲቀጥሉ ነው። ልትቋረጥ ያለችን ሕይወት መታደግ እንዲችሉ ነው። ደንበጫ ከተማ ላይ ከኮሚኒኬሽኖች ጋር በመተባበር እነሱ በሰሩት የሞቢላይዜሽን ስራ ቀላል የማይባል ወደ 27 ዩኒት ደም ሰብስበናል። ይሄ ደግሞ በዚህ ሰዓት በጣም ከሚገባው በላይ አስፈላጊና ወቅታዊ በሆነ ሁኔታ ላይ ያገኘነው ደም ስለሆነ የደንበጫ አካባቢ ነዋሪዎችንና ይህንንም የሞቢላይዜሽን ስራ የሰራልን ኮሚኒኬሽኑ ከልብ ለማመስገን እንፈልጋለን።